ሰላም ተመልካቾቻችን ይህ ሳምንት የዚያ ስፖርት ፕሮግራማችን ነው በዛሬው ፕሮግራማችን ሀገራዊ ዓለም አለም አቀፍ የስፖርት መረጃዎችን ዘን ቀርበናል ፕሮግራሙን አዘጋጅቶ በማቅረብ ይስሐቅ ለማውርቅ አብሬያችሁ ቆያለሁ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ ተመልካቾቻችን በሀገር ውስጥ ስፖርታዊ መረጃችን በመጀመሪያ የምናገኘው ለአለም ዋንጫ ማጣሪያ እየተጫወተ የሚገኘውን የወንዶች ብሔራዊ ቡድን ነው ኢትዮጵያ ለ23ኛው ይፋ አለም ዋንጫ ማጣሪያ የመጀመሪያ ጨዋታዋን ከሴራሊዮን ጋር ባሳለፍ ነው ረቡ አድርጋ ዜሮ ለዜሮ በሆነ ውጤት ጨዋታዋን ፈጽማለች የሁለቱ ብሔራዊ ቡድኖች ጨዋታ በሞሮኮ ኤልጃዲ ዳ ከተማ በሚገኘው ና 150 ተመልካች በሚያስተናግደው ኤልአብዲ ስታዲየም ነበር የተደረገው በዚህ ጨዋታ ስታዲየሙ በከፍተኛ ጭጋግ በመሸፈኑ ሁለተኛው አጋማሽ ጨዋታ ዘይቶ ነበር የተጀመረው ተጫዋቾቹ እንዲያቆሙ ተደርጎ ጨዋታውን እንዲቀጥል በመወሰኑ ሁለተኛው አጋማሽ ከረጅም ደቂቃ መቋረጥ በኋላ ቀጥሎ ሙሉ ደቂቃ ጨዋታው ፍጻሜውን አግኝቷል ማለት ነው የኢትዮጵያ ብሔራዊ ቡድን ከጨዋታው በፊት የመጨረሻ ልምምዱን በሞላይ ረሽድ ሰዲ ስታዲየም ነበር ያከናወነው በቅርቡ የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኑ የተሸመው ገብረ መድን ኃይሌ ለአለም ዋንጫ ማጣሪያ ዝግጅት ሰላሳ ተጫዋቾቹን መምረጡን ባለፈው በዚያ ስፖርት ፕሮግራማችን ገልጸናል ሰባቱን በመቀነስ 23 ተጫዋቾችን ይዞ ነበር ወደ ሞሮኮ ያመራው በ49 ዓመቱ የሴራሊዮን የቀድሞ የፊት መስመር ተሰላፊ አሚዱ ካሪም የሚሰለጥ ነው የሴራ ብሔራዊ ቡድን 24 ተጫዋቾችን በመያዝ ለጨዋታው ዝግጅቱን ሲያደርግ ቆይታል የሁለቱ ሀገራት ጨዋታ በዋና ዳኝነት የመሩት የ34 ዓመቱ ሞዛምቢካዊ አልቫካዎ ሴልሶ ናቸው ሁለቱ ብሔራዊ ቡድኖች ከዚህ ቀደም እርስ በርስ ባደረጓቸው ሶስት ጨዋታዎች ኢትዮጵያ አንድ ጊዜ ስታሸንፍ ሁለት ጊዜ ደግሞ አቻ ተለያይተዋል ኢትዮጵያ በምትገኝበት ምድብ ግብጽ ከጅቡቲ እንዲሁም ቦርኪና ፋሶ ከጊኔ ቢሳው ጨዋታቸውን ያደርጋሉ የኢትዮጵያ ብሔራዊ ቡድን ሁለተኛ ዓለም ማጣሪያ ጨዋታውን ህዳር 11 ቀን 2016 ዓ ምት ከቦርኪና ፋሶ ጋር ሞሮኮ ላይ ጨዋታውን የሚያደርግ ይሆናል 23ኛው የፊፋ ዓለም ዋንጫ እንደ ኤሮያን አቆጣጠር በ226 በአሜሪካ ካናዳና ሜክሲኮ በጣም ራዘጋጅነት ይከናወናል በዓለም ዋንጫ ዞን የመጀመሪያ ዙር ማጣሪያን 54 ሀገራት በ9 ምድብ ተከፍለው ጨዋታቸውን ያደርጋሉ ኢትዮጵያ በምድብ 1 ከግብጽ ቦርኪና ፋሶ ና ሴራሊዮን ና ጅቡቲ ጋር ተደልድላለች በ 2 ስተኛው ይፋ ለም ዋንጫ ለመጀመሪያ ጊዜ 48 ሀገራት የሚሳተፉ ሲሆን አፍሪካ 9 ሀገራትን የማሳተፍ ኮታ ተሰጥቷታል በማጣሪያው ከየምድቡ አንደኛ የሚወጣ ሀገር በቀጥታ ወደ አለም ዋንጫ የሚያልፍ ሲሆን ከዘጠኙ ምድቦች ምርጥ ሁለተኛ የሆኑ ሀገራት ወደ ሁለተኛው ዙር ያልፋሉ በሁለተኛው ዙር ሶስት ጨዋታ የሚደረግ ሲሆን በእርስ በርስ ጨዋታው አሸናፊ የሆን ሀገር ወደ አለም ዋንጫው ለማለፍ በሌላ አጉር ከሚገኝ አገር ጋር የጥሎ ማለፍ ጨዋታ የሚያደርግ ይሆናል በዚህም አፍሪካ ሀገር የጥሎ ማለፍ ጨዋታውን ካሸነፈ አገሪቱን ወክሎ በአለም ዋንጫ የሚሳተፍ አስረኛ ሀገር ይኖራል ማለት ነው ከኢትዮጵያ ብሔራዊ ቡድን የአለም ዋንጫ ማጣሪያ ጨዋታ ስንመለስ የኢትዮጵያ ከ 2 አመት በታች ሴቶች ብሔራዊ ቡድን እናገኛለን የኢትዮጵያ ከ 2ዓመት በታች ሴቶች ብሔራዊ ቡድን ከማሊ ጋር ያደረገውን የመጀመሪያ ጨዋታው ሁለላይ በሆነ ውጤት ማሸነፍ ችሏል እንደ ኤሮፓያን አቆጣጠር በ224 በኮሎምቢያ አስተናጋጅነት በሚካሄደው 11 ኛው ሴቶች ከ 2ዓመት በታች ያለም የአፍሪካ ዞን ማጣሪያ ኢትዮጵያ ሴቶች ብሔራዊ ቡድን እየተሳተፈ ይገኛል ቅዳሜ ህዳር አንድ ቀን በሴቶች ከ በታች አለም ሶስተኛ ዞን ማጣሪያ ጋር ከሜዳ ውጭ በማኮ ላይ ተጫውቶ ንግስ በቀለ በ57 ደቂቃና አሙሽ ዳንል በ68 ደቂቃ ባስቆጠራቸው ሁለት ጎሎች ሁለ ለ0 ማሸነፍ ችሏል በአሰልጣኝ ፍራያለ ገብርኤል የሚመራው ብሔራዊ ቡድኑ የመልስ ጨዋታውን ውድ ህዳር 9 ቀን በአበበ ስታዲየም የሚያደርግ ይሆናል ኢትዮጵያ ከ 0 ሴቶች ብሔራዊ ቡድን ህዳር 9 ለሚደረገው የመልስ ጨዋታ ዝግጅታቸውን በመቀጠል በ35 ሜዳ ልምምዳቸውን አከናውነዋል በአለም ዋንጫው ላይ 16 ሀገራት የሚካፈሉ ሲሆን ከኮሎምቢያ ውጭ ያሉትን ቀሪ 15 ተሳታፊ ሀገራት ለመለየት በስድስት አጉራት ማጣሪያ ውድድሮች ይካሄዳሉ አፍሪካ ባለመንጫ ሁለት ሀገራት የማሳተፍ ቁታ እንዳላት የዓለም አቀፍ የእግር ኳስ ማህበር ፊፋ አስታውቋል በውድድሩ የአፍሪካ ዞን ማጣሪያ 35 የአፍሪካ ሀገራት እየተሳተፉ ይገኛሉ ወደ ቀጣዩ ሀገራዊ ስፖርት መረጃ ስናልፍ ኢትዮጵያ ከ15 ዓመት በታች ወንዶች ብሔራዊ ቡድን እናገኛለን ኢትዮጵያ ከ15 ዓመት በታች ወንዶች ብሔራዊ ቡድን በዩጋንዳ በሚከናወነው የሴካፋ ውድድር ተሳትፎ ተመልሷል በዩጋንዳ አስተናጋጅነት ከጥቅምት 24 እስከ ህዳር 6 በሚከናወነው የሴካፋ ከ15 ዓመታት ውድድር ላይ የሚሳተፈው ታዳጊ ቡድኑ በመደባ ከአስተናጋጇ ዩጋንዳ ጅቡቲ ና ደቡብ ሱዳን ጋር መደልደሉ የሚታወስ ነው ብሔራዊ ቡድኑ በአሰልጣኝ ሙሳ ሀኪም የሚመራ ሲሆን አሰልጣኙ ለውድድሩ 22 ተጫዋቾችን ይዞ ነበር ወደ ዩጋንዳ ያመራው ጥቅምት አምራት ቀን ቡድኑ ከደቡብ ሱዳን ጋር ያደረገውን ጨዋታ አንዳቻ በሆነ ውጤት ፈጸመ ጥቅምት 27 ደግሞ ሁለተኛ ጨዋታውን ከጅቡቲ ጋር አድርጎ ስም ለአንድ በሆነ ውጤት አሸነፈ ጥቅምት ሰላሳ ደግሞ ከአዘጋጁ አገሪ ጋንዳ ጋር የመጨረሻ የምድብ ጨዋታውን አከናውኑ አራት ላንድ በሆነ ውጤት በመሸነፉ ግማሽ ፈጻሚውን ሳይቀላቀል ቀርቷል ባሳለፍነው እሁድ ቡድኑ ወደ ሀገሩ ተመልሷል ማለት ነው ብሔራዊ ቡድኑን ከተመለከቱ ዜናዎች ስንወጣ የምናገኘው ኢትዮጵያ ከፍተኛ ሊክ የ2016 የውድድር ዘመን ጨዋታዎችን ይሆናል የኢትዮጵያ ከፍተኛ ሊክ የ2016 የውድድር ዘመን ጨዋታዎች በሳለፍ ነው ቅዳሜ ተጀምረዋል ዘንድሮ በሁለት ምድቦች ክለቦች ክለቦችን ተሳፍተፊ የሚያደርገው እና በአዋሳ ና አዲስ አበባ የሚከናወነው ይህ ውድድር ባሳለፍ ነው አርብ ለት በሁለቱ ምድቦች የውድድር አመራሮች ና ተሳታፊ ክለቦች የቅድመ ውድድር ስብሰባ አከናውነዋል ኢትዮጵያ ከፍተኛ ሊክ የ2016 የውድድር ዘመን የምድባ ጨዋታዎች ቅዳሜ ለት በአበብ ስታዲየም የተደረጉ ሲሆን የመክፈቻ ጨዋታውንም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ በስፍራው በመገኘት አስጀምረዋል የምድብሀ ውጤቶችን ስንመለከት ጅማ አባጭፋር ጭፋር ከወልዳ ከተማ ተጫቶ ሁለት በሆነ ውጤት የተሸነፈ ሲሆን የወልዳያን ሁለት ጎሎች ብንያም ላንቃሙ ሲያስቆጥር የጅማ አባ አንድ ጎል ደግሞ ኢሳያስ ታደሰ ማስቆጠር ችሏል ነቀምቴ ከተማ ኮልፌ ቀናኖ ክፍለ ከተማን ሁለት ለዜሮ በሆነ ውጤት ያሸነፈ ሲሆን ኢብሳ በፍቃዱና ተመስገን ዱባ ጎሎቹን አስቆጥሯል ንብ ከቤንች ቡና ጋር ሁለታቻ በሆነ ውጤት ጨዋታውን የፈጸመ ሲሆን ለንብ ኪዳን ያሰፋ ሁለት ጎሎችን ሲያስቆጥር ለቤንች ማጅቡና ወንድማገኝ ኪራና ተስፋ የበቀለ ጎሎችን ያስቆጠሩ ተጫዋቾች ናቸው ኢትዮጵያ ከፍተኛ ሊግ 2016 የውድድር ዘመን የምድብ ለ ጨዋታዎች በዋሳ አርቲፊሻል ሜዳ ሲደረጉ የከፍተኛ ሊግ ኮሚቴ ሰብሳቢ አቶ ሙራጅ አብዲ የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዚዳንት አቶ አንበስ አበበና ና ሌሎች በክብር እንግድነት ጨዋታቸውን አስጀምረዋል የምድብ ለ ውጤቶችን ስንመለከት ቢሸፍቱ ከተማ በአዲስ ከተማ ክፍለ ከተማ አንድ ለዜሮ በሆነ ውጤት ተሸንፏል ለአዲስ ከተማ ክፍለ ከተማ ጎሉን ፍቃዱ አሰፋ በፍጹም ቅጣት ምት ማስቆጠር ችሏል ደሴ ከተማ የካ ክፍለ አንድ ለዜሮ በሆነ ውጤት ሲያሸንፍ ለደሴ ከተማ የካ ክፍለ ከተማ ተጫዋች ውርቆ አዲስ በራሱ ግብ ላይ ጎል አስቆጥሯል ጋሞ ጨንቻ ከከፋ ቡና ጋር ዜሮ ለዜሮ በሆነ ውጤት ጨዋታቸውን ፈጽመዋል የኢትዮጵያ ከፍተኛ ሊግ ጨዋታዎች በቀጣይ በዚያ ስፖርት ፕሮግራማችን እየተከታተልን ለእናንተ የምናደርስላቸው ይሆናል ተመልካቾቻችን ለሀገር ውስጥ ያዝናቸው ዋና ዋና ስፖርታዊ መረጃዎች ይህን ይመስላሉ ወደ ውጭ ሀገር ስፖርታዊ መረጃዎች ከማለፋችን በፊት የፊታችን 9 ዘጠኝ የሚከናወነውን ሀያ ሶስተኛውን ታላቅ ሩጫ በኢትዮጵያን የተመለከተ ዝግጅት ይኖረናል ፕሮግራሙን ተከታትለን እንመለስ አሁንም እስከ ዝግጅታችን ፍጻሜ አብራችሁን ቆዩ ታላቁ ሩጫ ኢትዮጵያን በበጎ ገጽታ በማስታወቅ የቱሪዝም ምንጭ እንዲሆን እየሰራን ነው ሲሉ የታላቁ ሩጫ በኢትዮጵያ ዋና ስራ አስኪያጅ ዳግማ የታማረ ገለጹ ታላቁ ሩጫ በኢትዮጵያ በ993 ዓ ም የተጀመረ ና በየአመቱ የሚከናወን የ10 ኪሎ ሜትር የጎዳና ለሩጫ ሩጫ ውድድር ነው በዚህም በዓለም አቀፍ ደረጃ ታዋቂ የሆኑ ኢትዮጵያውያን አትሌቶችን በማፍራት የራሱን ድርሻ ማበርከቱም ይታወቃል ህዳር 9 ቀን 2016 ዓ ም ለ23ኛ ጊዜ በሚከናወነው በታላቁ ሩጫ ውድድር ላይ ከ45000 በላይ ተሳታፊዎች ለአሸናፊነት እንደሚፎካከሩበት ተጠቁሟል የታላቁ ሩጫ በኢትዮጵያ ዋና ስራ አስኪያጅ ዳግማይት አማረ ታላቁ ሩጫ በኢትዮጵያ ኢትዮጵያን በበጎ ገጽታ እንዲያስተዋውቅና የቱሪዝም ምንጭ እንዲሆን እየሰራን ነው ሲሉ ለኢዚያ ስፖርት ተናግረዋል መርሃ ግብሩ የስፖርት ዲፕሎማሲውን ከማጠናከር ባለፈ ኢትዮጵያ አብረውነትን በተ ተግባር ለማሳየት የሚያግዝ ትልቅ ውድድር እንደሆነም ጠቁሟል አንዱ ትልቁ አላማችን ኢትዮጵያን በበጎ ማስተዋወቅ ነው ለመለዋል እንደዚህ የሚመጡት ሰዎች ዋን ወይ ኦፍ ቱሪዝም የውጭ ምዛኔን ማምጣቱ ምናምን አደለ ፖይንቱ ፓብሊክ ዲፕሎማሲ በተመለከተ ግን እዚሁ ሀገር ያሉ ሰዎችን ነው ብዙ ጊዜ በተለያየ ስራ በኤምባሲ በዲፕሎማት ሆነው በተለያየ ስራ ኢትዮጵያ ውስጥ መጥተው ሁለት ሶስት አራት አመት ቆይተው የሚሄዱት በሙሉ የማይረሱትን ትዝታ የምትሰጠው እንዲህ አይነት ኢቨንቶች ሲኖሩ ነው ኢትዮጵያዊነት ምንድን ነው የሚለውን መሬት ላይ አብረ እየሳቅ ተቃቅፈ እየድግ የምታይበት ነገር ነው ታላቅ ሩጫ ለእኛም አሁን ካልከው በቱሪዝሙ ፖዚቲቭ ለኢትዮጵያን ውድድሩን የተሻለ ለማድረግ ያለፉ መልካም አጋጣሚዎችን በመጠቀምና ልምድ በመውሰድ እየሰሩ መሆናቸውንም ተናግረዋል ታላቁ ሩጫ በኢትዮጵያ በአካባቢ ጽዳት በአረንጓዴ አሻራና መሰል ተግባራት ላይ በመሳተፍ አርአያ ለመሆን አቅዶ እየተንቀሳቀሰ እንደሚገኝም ገልጿል ያ እንደ ታላቁ ሩጫ ሁሌ መማር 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 ነው አዲስ ነገር እንዲህ መጣ ነው የምናያቸውን ኦፖርቹኒቲዎች መጠቀም ነው የተወሰኑ አመታት በጣም የሰራ ነው ባቸው ቦታዎች አንደኛው የተሳታፊ ሴፍቲ ላይ ነው በሴፍቲ ስለ በሜዲካል ማለት ነው የምንሰራውም ለኢትዮጵያ ነው ይሄ ኢቨንትም የኢትዮጵያ ነው የኢትዮጵያ ህዝብ ነው ስለዚህ የምናደርገው ነገር በሙሉ አራያ የሚሆን ነገር ሆኖ እንዲያልፍ ነው የምንፈልገው ስለዚህ በጽዳት እና በግሪን ሌገሲ በኩል በግሪን ስልህ በቃ እነዚህን ሁሉ ካርቦን ኤሚሽኑን ፔፐር አልፋ ነገሮችን ሪሳይክል ማድረግ ቦትሎችን ልክ ሌላ ሀገር ሰስቴይነብ ሬስ እንደሚባለው ወደዛ እየሄድን እየመጣ ነው በዘንድሮ ውድድር በሁለቱም ፆታዎች አሸናፊ ለሚሆኑ አትሌቶች ሁለት መቶ ሽብር ሁለተኛ ለሚወጡት መቶ ሽብር ሶስተኛ ለሚወጡት ደግሞ የአምሳ ሽብር ሽልማት መዘጋጀቱን ጠቅሰዋል ከአራተኛ እስከ ስምንተኛ ለሚወጡ አትሌቶች ሽልማት እንደተዘጋጀላቸው በመጠቆም በውድድሩ ሪከርድ ለሚያሻሽሉ አትሌቶች የአምሳ ሽብር ተጨማሪ ሽልማት እንደሚበረከትላቸው ገልጸዋል በውድድሩም ሀያ አምባሳደሮች ና የ3ሰባት ኤምባሲ ተወካዮች እንደሚሳተፉም ነው የተገለጸው ውድድሩን አትሌት ስ ገብረ ህይወት በሪሁ አረጋይ ና አቤ ጋሻው ሶስት ሶስት ጊዜ ያሸነፉ ሲሆን በሴቶች ያለም ዘርፍ የዋለው ሁለት ጊዜ ያሸንፋለች በመጀመሪያው ታላቁ ሩጫ ውድድር ሀይሌ ገብረ በወንዶች ብርሃን ያዳሬ በሴቶች አሸናፊ እንደነበሩ ይታወሳል ባለፈው አመት በተከናወነው የሁለተኛው ዙሪ ታላቁ ሩጫ ውድድር በወንዶች አቤጋሻው በሴቶች ደግሞ ትግስ ከተማ ማሸነፋቸው አይዘነጋም የዘንድሮውን ውድድር በክብር እንግድነት የምታስ ጀምረው በባርሴሎና ኦሊምፒክ አትሌት ደራርቱ ትሉን በመከተል በ10 ሜትር የብር ሜዳሊያ ያመጣችው ደቡብ አፍሪካ አትሌት ኤላና ሜሪ እንደሆነች ከታላቁ ሩጫ በኢትዮጵያ የተገኘው መረጃ ያመለክታል ተመልካቾቻችን ተመልሰናል 23 ሶስተኛው ታላቁ ሩጫ በኢትዮጵያን አስመልክቶ የስጋቸውን ፕሮግራም ነበር ተከታተለን የተመለስ ነው አሁን በቀጥታ ወደ ውጭ ሀገር ስፖርታዊ መረጃዎች እናልፋለን በውጭ ሀገር የስፖርታዊ መረጃችን በአለም አቀፍ ደረጃ የሚከናወኑ የወዳጅነትና ና ጨዋታዎችን መራ ግብሮችን በተመለከተ መረጃዎችን የምንሰጣችሁ ይሆናል በዛሬ ሁለት እንግዲህ የሚከናወኑ ጨዋታዎችን ስንመለከት በአለም አቀፍ ደረጃ የሚደረጉትን የወዳጅነት ጨዋታዎች እናስቀድማለን ዛሬ ማታ አምስት ሰዓት ላይ ግሪክ ከኒውዚላንድ ሲጫወቱ ቅዳሜ ከምሽቱ አራት ሰዓት አሜሪካ ከኢራቅ ይጫወታሉ ጀርመን ከተርኪ ደግሞ ከምሽቱ ሰባት ሰዓት ላይ ጨዋታቸውን ያደርጋሉ ሰኞ ለት ሩሲያ ከኩባ ጋር ከምሽቱ አራት ሰዓት የሚያደርጉት ጨዋታ ተጠባቂ ነው ማክሰኞ ሞሮኮ ከአሜሪካ ከምሽቱ ለት ሰዓት ኦስትሪያ ከጀርመን ፖላንድ ከላቲቪያ ሪፐብሊክ ኦፍ አይርላንድ ከኒውዚላንድ በተመሳሳይ ከምሽቱ ሶስት ሰዓት ከአርባ አምስት ጨዋታቸውን ያደርጋሉ በ24 17ተኛ ጊዜ በጀርመን አስተናጋጅነት ለሚከናወነው የአውሮፓ ዋንጫ ማጣሪያ የሚደረጉ ጨዋታዎችን ደግሞ ስንመለከት በዛሬ እንግሊዝ ከማልታ ጣሊያን ከሰሜን ሜቄዶኒያ ከምሽቱ 7 ሰዓት ከ ያደርጋሉ ቅዳሜ ፈረንሳይ ከጂብራላተር ኔዘርላንድ ከሪፐብሊክ ኦፍ አይርላንድ ከምሽቱ 7 45 ይጫወታሉ እሁድ ለት ቤልጅየም ከአዘርባጃን ከምሽቱ ሲጫወቱ ፖርቹጋል ከአይስላንድ ስፔን ከጆርጂያ እና ስኮትላንድ ከኖርዌይ ከምሽቱ 745 ጨዋታቸውን የሚያደርግ ይሆናል ተመልካቾቻችን ለዚያ ስፖርት በሳምንቱ ያዘጋጀ ናቸው ሀገራዊ ና አለም አቀፍ የስፖርት መረጃዎች ይመስላሉ ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት